ለራሴም ለሀገሬም ትልቅ ነገር አደርጋለሁ የሚል ነገር ነው ያለኝ እንጂ ቻሌንጅ አደረገኝ የሚለው ነገር ግን I'm going to go to the hospital. ትሩዮን አቀምና ትሩዮን አንሳሽነት ሞራን ይዘን እየሰራን ያለ ነው። አትቶቹ ላይ ደግሞ ተደላ ግዜ ተሻለ ነገሮች ይኖራሉ የሚልነት አለኝ። ሁሉም ዘንድሮ እንዳያችሁትም ደም እንደደጎች ላይ ትሩዮን አቀም ሲያሳዩ ነበር። አብዛኛው አትሌቶች እኔም ጨምሮ ትሩዮን አቀም ኮርስ ሪከርድ ፐርሰናል ሪስት ሪከርድ ጭምር እየተሰባበረ ያለበት ሁኔታ ነው የነበረውና ከዚህ አንጻር ዘንድሮ ትንሽ ዓለም ሻምፒዮናን ለየት ባለመልኩ እንድንጠብቀው ያደርገናል ማለት ነው። ሩጫ ከሌላ ስፖርት ለየት የሚያደርገው ዓለም ሻምፒዮና ሲመጣ ብቻ የምትሰባሰብበት አይደለም እና አመቱ ነው ፕሮግራም የምታደርጊው። አመቱን ፕሮግራም ስታደርጊ ለምሳሌ ዳይመንድ ሊጎች አሉ፣ ኢንዶሮች አሉ፣ ከዛ ዓለም ሻምፒዮና ይመጣል እያለ ደግሞ ኦሎምፒክ ነው የሚመጣው እና ይህንን ጭምር ነው ፕሮግራም አድርገሽ የምታወጩ ፕሮግራምሽን የአመት ፕሮግራምሽን። በዚህ ውስጥ ብዙ ሰዎች አሉ አብረውሽ የሚሰሩ ብዙ ጓደኞች ታፍሪያለሽ፣ ብዙ የሆኑ የቅርብ ሰዎቻችን አሉ እና ከእነዚህ ጋር ነው አብረን የምንሰራው እንጂ ሆቴል ገብተን ወይ ደግሞ ዓለም ሻምፒዮና ብቻ ሲመጣ የቡድን ስፕሪንት ወይ ደግሞ ጥሩ የሆነ የጓደኝነት መንፈስ የምትፈጥሪው ነገር አለ። ከመጀመሪያ ጀምሮ ይዘሽ የምትመጪው ነገር ስለሆነ ያንን ነገር ነው ያለን እና ጥሩ የሆነ ግንኙነት አለን ማናችንም ከማናችን ጋር ጥሩ የሆነ ቅርርቦሽ ነው ያለን። እንቀራረባለን፣ እንጫወታለን። ያው ሩጫ ግን የግል ነው። ያው ምክንያቱም ልክ ቲም ስፕሪንት የምትዩ ምናልባት ውድድሩ ላይ ሊሆን ይችላል እንጂ ትሬኒንግ ላይ የምታየው ራስሽ አቅም ነው ያጎለበትሽ የምትሄጁ። ውድድርም ቢሆን ምናልባት ሌላው በማዳከም ሰፖርት ታሪክ ካለ በስተቀር ራስሽን ነው ፑሽ የምታደርጊው። ዘንድሮ ፈታኝ የምለው ነገር ብዙ ያጋጠመኝ ነገር የለም። ሰው ስትሆኚ አንዴ ከፍ አንዴ ዝቅ ትያለሽ። ለረጅም ጊዜ ጉዳት ላይ ነበርኩ። ከጉዳት አገግሜ ጥሩ አቋም ላይ ነው የምገኘው እንደ ግሌ። ስለዚህ ብዙ ዳይመንድ ሊጎችም አድርጌ ያለው እስካሁን በነጥብ ሁለተኛ ደረጃ ነው የምገኘው። ሶስት ጊዜ 40 ቤት መሮጥ ችያለሁ። ጥሩ የሆነ አቅም ነው ይሄ። ዘንድሮ ዓለም ሻምፒዮን የተሳተፍኩ ያለሁት ትሬኒንጎቼ ብዙ ነገሮች ቀይሬ የሰራሁ ነው። ጥሩ አቅም ላይ ያለው ከእግዚአብሔር ጋር እንግዲህ ፈጣሪ ከረዳን ጥሩ ነገር ፕላን አድርገናል። እንግዲህ ያንን ፕላናችን ፈጣሪ ያሳካልንና ለራሴም ለሀገሬም ትልቅ ነገር አደርጋለሁ የሚል ነገር ነው።